منصرون سيادر جمع سويو بك آيهن داكتري مسلال وندون دنتون آرناكيو چيو دولتال قلالي على فيت في توتواك إنو لسواينة كبدم عندان ديما يتمي ماتاك ونسو يتنبري ماك أو في توما دي سالونا بنيم تلال يهن مالتي تلمدنو يسون قل يتي ميادر قو باند سو بچا يهن نالم ببالونو هيو تاندان دي ميزانوان تستالج لمي فلقات سايحون لما يفلقات لمي قواب قوالات سايحون دن تالالي لو تامزنالج بدنگت هيو توست اقباو نگر يهو توناك تاچا ملوب ملوك ايرو ከጓደኛዬ ጋር ለጓደኛዬ ብለን ኦዲሽን ሄድን ግን እኔን መረጡኝ ብራስ መተማመን ካለ ሁሉም ሰው ይመርጣል አስቦት አይደለም አልሙት የማያቀውን ህይወት ውስጥ አሁን ገብቶ የኖረ ይገኛል ዝናው ድርሱ መጣ እንጂ እርሱ ፈጽሞ ደዝና አልሄደም ቤተሰቡ ገንዘብ አላቸው ይቅርታ አሳነስኩት ገንዘብ ስካፍንጫቸው ነው ቅንጡ ድርጅት እያስተዳደሩ ቅንጡ መኪናን እየነዱ ቅንጡ ቤት ውስጥ ይኖራሉ ታላቅ ወንድሙ የትልቅ ካምፓኒ ባለቤት ነው ብዙ ጊዜውን ውጭ ሀገር በቅንጦት ኑሮ አሳልፏል ግን የሚገርመው ሁሉም ብራሞንድ ብዙ ሴቶችን ያተራምሳል የሚባለው ብሂል እርሱ ላይ አልሰራም ኢኮኖሚስቱ ዑመር ከአንድ ሴት ውጭ አልታ ያልፈቅራለው ይቺን ድለኛ የዘላለሙ አድርጓት አስወልዷታል ከመቶ ሰው የሚገኝ አንድ ድል ብዙዎች የሚመኙትን በእጁ አስገብታ ይሷ ብቻ አደረገችው ጋብቻ የኔን ህይወት እስኮዲያኛው ቀይሮታል የኔ ህይወት ካገባው በኋላ ነው የተስተካከለው ዝናም የመጣው ከትዳሪ በኋላ ነው ሰውየው ለሰው የተለየ ፍቅር ነው ያለው እንዲሁ በመንገዱ ሲያልፍ ያየውን ሁሉ መርዳት ያስደስተዋል በአለም ላይ ሰዎች በአንተ ሲደሰቱ ከማየት በላይ ምንም ያስደስት ነገር አለም ፈጣሪ ለአንተ ሀብት ከሰጠ አንተ ደግሞ ለምስኪኖች ስጥ እንዲያውም ይጨመርልሃል እኔ ዝነኛ እንደምሆን ከመጀመሪያው ከልጅነት ጀምሮ አውቅ ነበር ተዋናይ ባልሆን ወይ ሯጭ ወይ ፖለቲከኛውን ነበር ዘናጩ ተዋናይ አብዛኛውን ጊዜ ሱፉን ገጭ ማድረግ ልማዱ ነው ይችናያ ደግሞ በጣም ይወዳታል ከአንዴም ሁለት ጊዜ አብሯት ሰልፊ ተነሳ መነሳቱን ሲነሳ ለሚሊዮኖች አጋራው ሁለት ጊዜ ኢንስታግራም ገጹ ላይ ለጥፋት ዝነኛዋ አህያ በመቶ ሺዎች የሚቆጠሩ ተወዳጅነትን አገኘች መዝናናትን አብዝቶ ይወዳል ሰርቶ የማይዝናናው አህያ ብቻ ነው ሲባል ሰምቶም ይመስላል ከእርሷ ጋር የተዝናናው ሰልፊ ተነስቶ ግን ባበቃ እላያሌ ወጥቶ ላጋለባት ወዲህ ደግሞ ከአይጦች ጋር ሰውየው ክብር ለሚገባው ክብር ይሰጣል በረዶ ላይ መንሸራተትም ተክኖበታል ፈላር ግቢ ተዋናይ የማስታወቂያ ሞዴል ኢኮኖሚስት በተወዳጁ የአበቦች ፊልሚያ ድራማ ላይ የጉልሩ አፍቃሪ ዶክተር ዑመር ሄሞኮግሉ ወይንም ፓሪስ ኬሌጅ አሁን በቃና ምርጦች መገኛ ቃና ምርጥ የዩቲዩብ ቻናል ላይ ጅጋስ ገራሚ እውነተኛ ሙሉ የህይወት ታሪኩን ልጆቹን ሚስቱን አናኗራቸውን የሰራቸውን ስራውን የሀብት መጠኑን የኑሮ ገጠመኙን ሁሉንም ካስከፈ በምርጥ አቀራረብ ተከሽኖ በትኩሱ ለእናንተ ለክቡራን አድማጭ ተመልካቾች ሊቀርብ እነሆ ዝግጅታችንን ሁሉ ጨርሰናል በቅድሚያም ከእናንተ የሚጠበቀውን ሁሉ እናድርግ ይህንን ቪዲዮ እንደተለመደው 1200 ላይክ በማስገባት ዑመርን የምትወዱት ላይክ ላይ እናያችሁ ያላችሁን ሐሳብና አስተያየት ኮመንት ላይ እየመዘገባችሁ ለቻናሌም አዲስ ከሆናችሁ ብታረፍዱም ለዛሬ አትቀጡም ሰብስክራይብ በማድረግ በቶሎ ቤተሰቡን ይቀላቀሉ በየለቱ የሚለቀቁ ቪዲዮዎች እንዳያመልጧችሁ የደውል ምልክቷን እስኪያማት ድረስ ተጭናችሁ ከላይ ኦል ካላችሁ ዘንድ አሁን ሰመረ እስከ ፍጻሜው ለጥቂት ደቂቃዎች አረፍ ብለው እየተዝናኑ ውድ ጊዜዎትን ይስጡን ይህ የአበቦች ፊልሚያ ኮከብ የዑመር እውነተኛ ሙሉ የህይወት ታሪክ ነው እንደአውሮፓውያኑ ዘመን ቀመር 1978 የኢንዱስትሪዋ መዲና አርጉቫን ከተማ አንድ ኮከብ አፈራች የዛሬው ዝነኛ ዑመር ወይም ፓሪስ ተወለደም ናትና አባቱ ከመካከለኛ ኑሮ ደረጃ በላይ የሚገኙ በመሆናቸው ዑመር ከልጅነቱ ጀምሮ በመቾት ነበር ያደገው አባቱ አስተማሪ ሲሆን እናቱ ደግሞ የቤት እመቤት ናት የመጀመሪያና ሁለተኛ ደረጃ ትምህርቱን የአምስት ዓመት ልጅ እያለ ከተወለደበት አካባቢ በወላጆቹ የሥራ ሁኔታ ምክንያት ወደ ኢስታንቡል ስለተዘዋወሩ ኢስታንቡል አክሜዳኒ አናዶሉ ሃይ ስኩል ውስጥ ተምሮ ካጠናቀቀም በኋላ ከኢስታንቡል ዩኒቨርሲቲ ኢኮኖሚክስ ነው አጥንቶ ተመረቀ በትምህርት ቤት ይወጡ አባቱ የሚያስተምርበት ትምህርት ቤት ነበር የተማረው ታዲያ ዑመር ወይም ፓሪስ ስለያረሰ የልጅነት የትምህርት ቤት ህይወት ገጠመኙ እንዲህ ሲል ይናገራል ሁላችሁንም ወደ ትምህርት ቤት ህይወታችሁ በትዝታሉ ሰዳችሁ አባቱ ያስተማሪ ነበር ሊያውም የሂሳብ ታዲያ አንድ ቀን ያስተማረን ሳለ ብላክቦርዱ ላይ አንድ ከባድ ጥያቄ ይጽፍልናል የመለሰም ሽልማት ነበረው ሁሉም ተማሪ ጥያቄውን ለመመለስ ይፍጨረጨር ጀመር እኔም አባቴ ነው ብዬ ወደ እርሱ ተጠግቼ መልሱን እንዲያስቆርጄን ጠየቅኩት አባቴ ወዲያውኑ ተማሪ ፊት ዶሮን ጠምዝዞ ቤት ስንሆን አባት ነኝ እዚህ ሰውን ግን አስተማሪ ነኝ አለኝ እኔ ጋር መተህ ከምትኮርጅ ይልቅ በራስህ እንደ ክፍል ጓደኞች መጣር ነበረብህ ያለኝን መቼ ማረሳውም ዛሬ ላይ በሁለት እግሬ ቀጥ ብዬ እንቆምና እዚህ ደረጃ ምን ደርሳ አግዞኛልና
ከዚህ በመቀጠልም ወደ አሜሪካ ተጉዞ እዛው መኖር ጀመረ። ከጥቂት አመታት በኋላ ወደ ሀገሩ ቱርክ ተመልሶ የዲቲፒ ዩኒቨርሲቲ ጉርሉ ያኩፕን ጨምሮ በርካታ ዘነኞች ተማሩበት የተመራመሩበት ዩኒቨርሲቲ የማስተርስ ትምህርቱን አጥንቶ ተመረቀ። በ2004ም All My Children የተሰኘ የቴሌቪዥን ድራማ ሰራ። ገና በመጀመሪያ ስራው የብዙዎችን ትኩረት ሳበ። ሰውየው በቃ የህንድ ዳክተርን የሚመስለው። በ2007ም አገባ፣ ህይወቱ ሰመረ። በ2011ም እንደ ሊቨንት በመሆን ፈሪሃ ላይ፣ በ2014 ደግሞ የአበቦች ፍልሚያ ተወዳጅ ቴሌቪዥን ድራማ ላይ ከጉርሉና ጉልፈም እንዲሁም ከሌሎች ጋር በመሆን አብሮ ሰራ። በበርካቶች ልብ ውስጥ ያለ ከልካይ ገብቶ ተጎዘጎዘም። እስከዛሬም 13 ተከታታይ ቴሌቪዥን ድራማዎችንና አንድ ፊልም በ2014 ሰርቷል። ሰውየው ወደ ትወና ዓለም ስራው የገባው በድንገት ነው። ትፈለጋለህ ተብለ በድንገት ከቤት እንደመጠራት ነው። ዑመር ስለ አጋጣሚው እንዲህ ሲል ይናገራል። ጓደኛዬ ጋር ላካሄድ ብዬ ኦዲሽን ነበረውና አብሬው ሄድኩኝ። የተዋናይ መልማዩ አየኝ፣ ኦዲሽን እንድሰጥ አደረገኝ። ከዛ ጓደኛዬ ሊሰራ የነበረውን ማስታወቂያ እኔ ተመርጬ ሰራሁት። ይሄ በጣም ከባድ ነገር ነው፣ ግን በራስ መተማመን ሁሌም ካለ ታሸንፋለ፣ ከሌላው ጉልት ትታያለ። ከዚህ ማስታወቂያ ስራ በኋላ በርካታ የቴሌቪዥን ድራማዎችና ፊልሞችን ሰርቶ ዝነኛም ሆነም። አንድ ሜትር ከ90 ሴንቲሜትር የሚረዝመው 85 ኪሎ ግራም የሚመዝነው ዑመር ወይም ባሪዝ በቀን ለግማሽ ሰዓታት ያክል ስፖርት ቤት ነው። አቋሙን ይጠብቃል፣ ሱፍ ደግሞ ያምርበታል። ስራውን አክባሪ፣ አርቆ ሐሳቢ፣ ስራውን ያከብራል፣ ሰዎችን ይወዳል፣ ያከብራል። ሰው አክባሪነቱንም ብዙዎች ይወዱለታል። የፍቅር ህይወቱንም ስንመለከት ይህን የመሰለ ወጣት ልቡ ሳይሸነፍ ከተወለደ ጀምሮ እስከ 2007 ድረስ የመጀመሪያ ፍቅሩን የልጆቹ እናት የቱሪስት አስጎብኚዋ አይሼ ጉልካሊችን አግብቶ ሁለት ባቱና ኢሚር የተባሉ ልጆችን አፍርተዋል። ቱርክ ውስጥ ጸባይ ሰናይ ተብለው ከሚሞገሱት ውስጥ ዑመር ወይም ባሪስ አንዱ ነው። የባለ ሀብቶቹ ልጅ አጠቃላይ የሀብት መጠኑንም ስንመለከት ከ10 እስከ 15 ሚሊዮን የአሜሪካን ዶላር በላይ ሲሆን አንድ ታላቅና አንድ ታናሽ ወንድምም አለው። ታናሽ ወንድሙም አብዱላሂ አናል ካሊች ይባላል። ቱርክ ውስጥ የትልቅ ግዙፍ ካምፓኒ ባለቤት ነው። ዑመር ለድሆች አዛኝ፣ የተቸገሩትን አይቶ እንዳላየ በፍጹም አያልፍም። ያዘነው ፊታቸው እስኪበራ ድረስ በደስታ አስደስቷቸው ይሄዳል። ባይ ባይ በመጨረሻም በኢንስታግራም ገጹ ላይም ላይቭ እየገባ በቀጥታ ከአድናቂዎቹ ጋር ይነጋገራል። ከ1.3 ሚሊዮን በላይ ፎሎወሮች ሲኖሩት ከ120 በላይ ፎቶና ቪዲዮዎችንም አጋርቷል። ዑመር በብዛት ባለችው ትርፍ ጊዜ ሁሉ በየሀገሩ እየዞረ ከተለያዩ ሰዎች ጋር መዝናናትን አብዝቶ ይወዳል። ከዚህ መሃል አህያዋና አይጦቹ ተጠቃሾች ናቸው። በረዶ ላይ መንሸራተትም እጅጉን ያዝናነዋል። ታዲያ ሱድ ቤተሰቦቼ ዑመር እንዴት አገኛችሁት? ያላችሁን ሀሳብና አስተያየቶች ኮመንት ላይ አስቀምጡልኝ። ዑመርን የምትወዱት የታላችሁ? እስኪ ላይክ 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 አድርጉ። ቢያንስ ለዛሬ ለዑመር ቪዲዮ ደግሞ 999.9 ላይክ ላይክ እናስገባው። ሁላችሁም ላይክ አድርጉ። በቀጣይ የሌሎች ታዋቂ ተወዳጅ ተዋናዮች የህይወት ታሪክ እንደተጠበቀ ተከሽኖ ወደ እናንተው በትኩሱ መድረሱን ይቀጥላል። ሰብስክራይብ ካላደረጋችሁ ሰብስክራይብ አድርጋችሁ ቤተሰቡን ይቀላቀሉ። ቪዲዮዎቻችንም እንደተለቀቁ የመጀመሪያ ላይፍ ተመልካች ይሆኑ። አበቃው በጨርቁ